السلام عليكم ورحمة الله وبركاته. ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው። السلام عليكم ورحمة الله وبركاته. ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው። الله لا يصف بالله خلق العالمين. السلام عليكم ورحمة الله وبركاته. ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው። الله ربي السلام عليكم ورحمة الله وبركاته. كيف 81 የሐበሻ ኢስላሚክ ሬዲዮ የዜና ወጃጋ ከድራብሪያችሁ ቆያለሁ። በቅድሚያ ማረስቱ አሜሪካ በ11 ሀገራት ስደተኞች ላይ ጥለው የነበረውን እገዳ ነሳች። ሩሲያ በቀጣይ የአሜሪካ ኮንግረስ ምርጫ ላይ ተጽዕኖ ለመፍጠር ልትሞክር ትችላለች ሲል የሲአይኤ ዳይሬክተር አሳሰበ። የኢራቅ ፓርላማ በኩርድ ባንኮች ላይ ተጥሎ የነበረውን ማዕቀብ እንዲነሳ ወሰነ። የሚሉት የዕለቱ አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። አሜሪካ በ11 ሀገራት ስደተኞች ላይ ጥላው የነበረውን እገዳ ነሳች። የአሜሪካ መንግስት በአገሪቱ ከፍተኛ የደህንነት ስጋት ሊሆኑ ይችላሉ በሚል በ11 ሀገራት ስደተኞች ላይ ጥሎት የነበረውን እገዳ ማንሳቱን አስታወቀ። ይሁን እንጂ ከነዚህ 11 ሀገራት የሚመጡ ስደተኞች ጥብቅ ምርመራ እንደሚደረግባቸው ነው ሀገሪቱ ያስታወቀችው። ዋሽንግተን ከእገዳ ማንሳት ጋር አብራ የምትተገብራቸው እርምጃዎች ወደ ሀገሪቱ ማን እንደሚገባ ጠንቅቃ እንድታውቅ የሚያስችላት እንደሆነ አስታውቃለች። በተጨማሪም ይህን የስደተኞች ፕሮግራምን ተጠቅመው ለክፋት መግባት የሚፈልጉ ስደተኞችን የሚወስዱ እርምጃዎች እንደሚለዩ ነው የጠቆመችው። በፈረንጆች ጥቅምት ወር ላይ የፕሬዝዳንት ዶናልድ ትራምፕ አስተዳደር እገዳ ከጣለባቸው ሀገራት መካከል እነዚህ 11 ሀገራት የትኞቹ እንደሆኑ በግልጽ አላስቀመጠም። ሆኖም በሀገራት ሰሜን ኮሪያ፣ ግብጽ፣ ኢራን፣ ኢራቅ፣ ሊቢያ፣ ማሊ፣ ሶማሊያ፣ ደቡብ ሱዳንና ሶሪያና የመን የመሳሰሉ ሊሆኑ እንደሚችሉ ተገምቷል። የዜና ምንጫችን ሲጂቲኤን ነው። ሩሲያ በቀጣይ የአሜሪካ ኮንግረስ ምርጫ ላይ ተጽዕኖ ለመፍጠር ልትሞክር ትችላለች አሉ የሲአይኤ ዳይሬክተር። የአሜሪካ ማዕከላዊ ስለላ ድርጅት ሲአይኤ የአገሪቱ ባያዝነው የፈረንጆች ዓመት ህዳር ወር ላይ በመታካሄደው የኮንግረስ አባላት ምርጫ ላይ ጣልቃ ለመግባት ልትሞክር እንደምትችል ገለጹ። የአሜሪካ ፕሬዝዳንታዊ ምርጫ ከተካሄደ ከ2 ዓመት በኋላ በሚካሄደው በዚህ ምርጫ የ435 የህዝብ ተወካዮች ምክር ቤት አባላትና እስከ 50 የሚደርሱ የሴኔት አባላት ምርጫ ይካሄዳል። የሲአይኤ ዳይሬክተር ማይክ ፖምፒዮ እንዳሉት በምዕራብ ዓለሙ ውስጥ ፖለቲካ ላይ ተጽዕኖ ለማድረግ የምትሞክር ናት ያሏት ሩሲያ በዚህም ምርጫ ጣልቃ ልትገባ እንደምትችል ነው የተናገሩት። ዳይሬክተሩ ከቢቢሲ ጋር በነበራቸው ቆይታ የአሜሪካ የሩሲያ ጣልቃ ለመግባት ትሞክራለች ብለው ቢገምቱም ሀገራቸው ነጻና ፍትሃዊ ምርጫ ታከናውናለች ብለው እንደሚተማመኑ ገልጸዋል። በተመሳሳይ ዓለም ከቻይና ሊመጣ የሚችል መሰል ጣልቃ ገብነትን መከላከል አለባት ሲሉም ተደምጠዋል። ባለፈው የአሜሪካ ፕሬዝዳንታዊ ምርጫ ሩሲያ ጣልቃ ገብታለች የሚል የዩናይትድ ስቴትስ ልዩ መርማሪ ቡድን አዋቅራ እየሰራች ትገኛለች። ይህ ቡድን የፕሬዝዳንት ዶናልድ ትራምፕ የምርጫ ቅስቀሳ ሰዎች ለሰውየው ማሸነፍ ሲሉ ከሞስኮ ጋር አብረው እንደሆኑም እየመረመረ ይገኛል። የዜና ምንጫችን ሮይተርስ ነው። የኢራቅ ፓርላማ በኩርድ ባንኮች ላይ ተጥሎ የነበረው ማዕቀብ እንዲነሳ ወሰነ። የኢራቅ ፓርላማ በኩርድ ግዛት ባንኮች ላይ ጥሎ የነበረው ማዕቀብ እንዲነሳ ወስኗል። ባግዳድ በኩርድ ባንኮች ማዕቀብ እንዲጥል አድርጋ የነበረው ግዛቷ ሀገር ለመሆን ህዝበ ውሳኔ ማድረጓን ተከትሎ ጫናን ለማሳረፍ ነበር። አሁን ላይ ማዕቀቡ የሚፈልገውን ኢላማ ስለመታ እንዲነሳ ነው የተወሰነው ነው የተባለው። የኢራቅ መንግስት ጥሎት የነበረው ማዕቀብ የኩርድ ባንኮች የአሜሪካ ዶላርን ጨምሮ የሌሎች የውጭ ሀገር ምንዛሬዎች ዝውውርና ሽያጭ እንዳያደርጉ የሚከለክል ነበር። በተጨማሪም ከኩርድ ግዛት የሚነሳ ማንኛውም ዓለም አቀፋዊ በረራዎች ላይ የኢራቅ ማዕከላዊ መንግስት እገዳ ጥሎ እንደነበር ይታወሳል። ባሳለፍነው ጥቅምት ወር የኢራቋ የኩርድ ግዛት በተደረገው ህዝበ ውሳኔ
ብዙ አብዛኛው መራጭ ግዛቷ ራሷን የቻለች ሀገር እንድትሆን ድምጽ መስጠቱ ይታወሳል። ህዝበ ውሳኔውን ተከትሎ የተፈጠሩ ጫናዎች ግን ግዛቷ በኢራቅ አካላቷ እንድትቀጥል አስገድዷታል። የዜና ምንጫችን ሮይተርስ ነው። የተወደዳችሁ የሀበሻ እስላም ሬዲዮ ክፍል 81 አድማጮች የዛሬው የዜና ወጃ ፕሮግራማችን የሰማችሁትን ይመስል ነበር። እስከ ሳምንት መልካም ጊዜ ተመኘው። ከቀሪ ፕሮግራሞች ጋር መልካም ቆይታ። ለታህር ጥር 27 2010 በማለዳ በኢንተርኔት ተፈራስ ገስግሰን ሙስሊም ያለበት ቦታ ሁሉ የምንደርሰው ብቸኛው የሙስሊሞች ልሳን የሆነው እኛ የሀበሻ እስላሚክ ሬዲዮ አዘጋጆች ነን። በተለመደው እስላማዊ ሰላምታ እንጀምራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መላው ሴትም ሆነ ወንድ አድማጮቻችን እንደምን ሰነበታችሁ? ሳምንቱስ በምን ሁኔታ አለፈ ብዬ በመጠየቅ ከፕሮግራማችን ጅማሬ እስከ ፍጻሜው የተለያዩ ሐሳቦችን እያነሳን እንዘልቃለን። በነገራችን ላይ እናንተም ወጣቱ ሙስሊም ሊወያይበት እናንተ ልታነሱት ይገባል የምትሉን ካላችሁ በአድራሻችን ብትልኩልን የምናቀርብ መሆኑን እየገለጽን ዛሬ ግን ከቤተሰባችን የተለየ አቂዳ ያለው ሰው ቢኖርና ያ ሰው ደግሞ ከአህለል ሱና አቂዳ ወጥተን ወደ ኩፍር ወደ ጥሜት እንድንሄድ በተለያየ መልኩ ቢያስገድደን ምን ማድረግ ይገባናል የሚሉትን ሐሳቦች እኔና ወንድም ከድር በየዝግጅቶች ጣልቃ እያነሳን እስከ ፍጻሜው የምንቆይ ይሆናል። ይህ ችግር ደግሞ አሁን ላይ የብዙሃኑን ቤት እያንኳኳ የሚገኝ አይን ያፈጠጠ ችግር እየሆነ መጥቷል። አሁን ችግር መኖሩ ሳይሆን ችግሩን በመልኩ መወጣት አለብን የሚለው ወሳኝ ጥያቄ ይመስለኛል። እንደምታውቁት በዋትስአፕ ግሩፓችን ከቅርብ ጊዜ ወዲህ እኛስ ምን እናደርጋለን የሚል አዲስ የመወያያ ፕሮግራም አዘጋጅተናል። በዚህ ዝግጅት በተለያዩ ጊዜያት የጀማ ልጆችን የገጠሙ አጣብቂኝ ችግሮችን በሐሳብ ብቻ ይዟችሁ ይያል የመፍትሄ ሐሳቦችን ጭንቅ ላላቸው ወንድምና እህቶቻችን እናመላክታለን። በእነሱ ችግር ዳግም እኛ ለወደፊት እንዳይገጥመን የምንማርበት ቢደርስብን መፍትሄው ምን ሊሆን እንደሚችል የምናውቅበት መሰናዶ ይሆናል ብለን እናስባለን። በዚህ ዝግጅት የተማረም ያልተማረም ሴትም ይሁን ወንድ ያለ አድሮ ያለ ሀፍረት መሳተፍ ይኖርበታል። በግሩፕ ሜሴጅ ይበዛብኛል የሚል ካለም ውይይት የማይኖርበት ጸጥ ያለ ግሩፕ አዘጋጅተናል። እናም ወደዛ እንቀይራለን። አሁን ለውይይት አቅርብልን የችግር ጨንቆኛል የሚል ካለም በአድራሻችን ላኩልን እያል የሳምንቱ አሸናፊ እህታችን ረማ መሐመድ ነች። ለአቂዳ ትኩረት እንስጥ የሚለው የዛሬ መልእክቷ ነው። ወደ መጀመሪያው መዝባ እናልፋለን። يا محمد يا أمته أباد تعجلالك يا نبي فاطمة كمدينة كوبك سما قال الرسول سمان نسلس ماما يا محمد يا أمته أباد تعجلالك يا نبي فاطمة كمدينة كوبك سما قال الرسول سمان نسلس ماما يا محمد يا أمته أباد تعجلالك يا نبي فاطمة كمدينة كوبك سما قال الرسول سمان نسلس ماما يا محمد يا أمته أباد تعجلالك يا نبي فاطمة كمدينة كوبك سما قال الرسول سمان نسلس ماما مسكانا يدبا يا حبيبي شكر لرزاك يا حبيبي ما يمتاك يا حبيبي يا بطر الخلق يا حبيبي يا محمد يا أمته أباد تعجلالك يا نبي فاطمة كمدينة كوبك سما قال الرسول سمان نسلس ماما ሻሃችን ከቅርብ ጊዜ ወዲህ በተለመደ ሁኔታ አዳዲስና ሲነሱ የማንሰማቸው ርዕሶች በብዛት ግን የኛ ጀማዓ ሰዎች ካለማወቅ ይሁን ከባህል ተጽዕኖ ወይም ዲንን ካለማወቅ የተነሳ የሚሰሩትን ከዲን ጋር የሚጻረሩ ተግባራቶች በሬዲዮናችን በማንሳት እያስተማሩን ይገኛሉ። እኛን ይበል ይጠንክር በርቱ ለማለት እንወዳለን። ለዛሬ ደግሞ እንድንሰማው ያዘጋጁልንን ደርስ በመቀጠል የምንሰማው ይሆናል። በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ ወደ መጽሐፎች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ መዲና الحمد لله رب العالمين وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين
اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ የዛሬ ደርሳችን የሚሆነው ስለ አባትና እናት ሐቅ بعد موتهما ከሞቱ በኋላ ያላቸውን ሐቅ የተመለከተ ይሆናል። ይህ አርዕስት ሙሂም ስለሆነ ከልባችን እንከታተለው። አላሁ ስብሓነሁ ወተዓላ የወላጆች ሐቅ ታላቅ እንደሆነ በቁርአን ላይ ሲነግረን وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا. الله تعالى بذه قرآن آية من لنا جيته وسنوا الأزوال جيته كو أرسل إنجيل لأن دات تجزوا أزوال እንዲሁም ደግሞ ለወላጆቻችሁ ደግሞ መልካም እንድትውሉ ማዟችኋል። ከሁለት አንዳቸው ወይም ደግሞ ሁለቱም ሸምግለው እድሜያቸው ገፍቶ ከደረስክባቸው ኡፍ የሚለውን ቃል እንኳን እንዳትጠቀም እነሱ ላይ ኡፍ እንዳትላቸው፣ እንዲሁም እንዳትገለምጣቸው፣ መልካም የሆነ ንግግር ጥሩ ንግግርን አናግራቸው ይላል አላሁ ተዓላ። እንዲሁም የመተናነስ የሆነ ክንፍን ደግሞ ዝቅ አድርግላቸው፣ ዱዓም አድርግላቸው። ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ፣ እኔ ህፃኑኜ እንደተንከባከቡኝ ህፃኑኜ ለኔ እንደለፉ እንደደከሙ እንዳዘኑልኝ አንተም ደግሞ ረሕመትህን ስጣቸው ብለህ ለምንላቸው ይላል አላሁ ስብሓነሁ ወተዓላ። የወላጆች ሐቅ ለነሱ የምናደርገው መልካም ስራ በሐያታቸው እያሉ ብቻ ሳይሆን ዱንያን ለቀው ወደ አኺራ ከተሸጋገሩ በኋላም የሚቀጥል ነገር ስለሆነ ይህንን ነገር መዘንጋት የለብንም። ለዚያ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም ዓኢሻ በዘገቡት ሐዲስ አንድ ሰው መጥቶ ጠየቃቸው። ምን አላቸው? ኢነ ኡሚ ፍቱሊተት ነፍሱሃ ወአራሃ ለው ተከለመት ተሰደቀት فهل لها أجر إن تصدقت عنها؟ قال نعم متفق عليه. من አላቸው? እናቴ እኮ በድንገት ሞተች፣ ብትናገር ኖሮ መጨረሻ ላይ ከሞቷ ፊት ብትናገር ኖሮ ሰደቃ አድርጉልኝ ትል ነበረ። አሁን እኔ ሰደቃ ባደርግላት ትጠቀማለች ወይ? فهل لها أجر إن تصدقت عنها? ለርሷ ሰደቃ ባደርግላት አጅር ይኖራታል ወይ ብሎ ጠየቃቸው። ነብያችን አለይሂ ሰላቱ ወሰላም ምን አሉ? ነዓም አሉ። አዎ ይጠቅማታል አሉ የኛ ነብይ አለይሂ ሰላቱ ወሰላም። ይህንን ሐዲስ ቡኻሪና ሙስሊም ናቸው የዘገቡት ማለት ነው። ሌላም እንደዚሁ ወላጆች ለምሳሌ ጾም ኖሮባቸው ሳይጾሙ ቢሞቱ ግዴታ የሆነባቸውን ጾም ሳይጾሙ በድንገት ይሞቱ እንደሚጾምላቸውም ይህን የሚያመለክትም ሐዲስ አለ። روى البخاري ومسلم عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال من مات وعليه صيام صام عنه وليه. አንድ ሰው ጾም ኖሮት ግዴታ የሆነ ጾም ኖሮበት ሳይጾመው ከሞተ ወልዩ ይጾምለታል አሉ። ወልይ ሲባል እዚህ ቦታ ላይ ወላጅ ሊሆን ይችላል ወይም ደግሞ ልጆችም ሊሆኑ ይችላሉ። የአባታቸውን የእናታቸውን ያለባቸውን ጾሞች ሊጾሙላቸው ይችላሉ። አጅሩ ይደርሳቸዋል፣ ይጠቀሙበታል ማለት ነው። ይህ ብቻ አይደለም፣ ሐጅም ኖሮባቸው ሳያደርጉ የሞቱ ከሆነ ሌላ ሰው ሐጅ ሊያደርግላቸው ይችላል። ይህንንም ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከአብዱላህ ኢብኑ አባስ ረዲየላሁ ዐንሁማ أن امرأة خثعمية قالت يا رسول الله إن فريضة الله أدركت أبي شيخا كبيرا. أباتي بتأم يا رجل تلك سوناتشونا حج قبيته ونباتشوال درسوا باتشوال لا يثبت على الراحلة. نقرقنا أباتي ميقال لبوتن السالة رقتهم الكامت عيشلون كارجلنا يتنسى بتأم دك موال
أفأحج عنه لأباتي حج لا درق الله وي بلا ستيقاتشو قال نعم أو حج درق الله تبات وذلك في حجة الوداع هي دقمو حجة الوداع لا يقات أما كسر نبر هي سيت نبينا عليه الصلاة والسلام تيقاتشو لأباتو حج للتارق نقروات ይህም አባትነት ከሚጠቀሙበት መልካም ነገሮች አንዱ ነው በሐያት ይያሉም ራሂላ ላይ ሚጋልቡትን ሳሪያ ለግተው መቀመጥ የማይችሉበት መልኩ ካረጁ ወይም ደግሞ ግዴታውንባቸው ካለፉም ልጆች ሐጁን ሊያረጉላቸው ይችላሉ ማለት ነው ثبت في الأحاديث الصحيحة وصول ثواب الصدقة والدعاء والاستغفار والصوم والحج والعمرة ونحو ذلك إلى الميت عند سو አባትናቱም ይሁን ሌላም ቢሆን ከሞተ በኋላ ልጆቹ ወላጆቹ ማለትም ወይም ወንድሞቹ እህቶቹ የሚያረጉለት ዱዓ ሰደቃ እስትግፋር ጾም ሐጅና ዑምራ ሌሎች መልካም ስራዎች ሰዋቡ እንደሚደርሰው ብዙ ሐዲሶች ላይ የተረጋገጠ ነው ቁርአንን መቅራትም ደግሞ ዒባዳህ ነውና መልካም ስራ ነውና ይጠቀምበታል فتصل إلى الميت إنذي سراوች ثوابوች ወደ መይቱ ይደርሳል لأنه لا فارق بينها وبين ذلك العبادات المذكورة قرآن መቅራትና በሌሎቹ ዒባዳዎች መካከል ምንም አይነት ለውጥ የለምና ልክ ጾም መጾም ሰደቃ ማድረግ ሐጅ ማድረግ እነዚህ ለዚህ ሰውዬ እንደሚጠቅመው ሁሉ كذلك ቁርአንን መቅራትና ሰዋቡን ለሱ ማለትም ማድረስም እንደዚሁ የሚጠቅመው ነገር ይሆናል ማለት ነው قال أبو عبد الله القرطبي في التذكرة أصل هذا الباب الصدقة التي لا اختلاف فيها إلى اللوم لا ميت لموت سو يمنا رجلت ولا جوش مهنوك ولا جوش ليلا يلوت يمنا رجلت شو ملكان سراوش ثوابون دي درسات شو فلقن يمن كرا الله شو قراءة የምናደርገው استغفار እንዲሁም ሶላት على النبي عليه الصلاه والسلام የመሳሰሉት ለነዚህ ነገሮች ሁሉ አስሉ መሰረቱ ማለትም ሸሪዓዊ ማስረጃው ሰደቃ ነው ይላሉ ሰደቃ ማድረግ ምንም ኺላፍ የሌለበት ነገር ነው ለመይቱ ሰደቃ ማድረግ ሰዋቡ እንደሚደርሰው ቡኻሪና ሙስሊም የዘገቡት ሐዲስ ላይ ቀደም የጠቀስነው ሐዲስ ላይ የተረጋገጠ ስለሆነ ይህ ነገር እስከተረጋገጠ ድረስ ሌሎችም ስራዎች እንደዚሁ አብረው የሚካተቱ ናቸው فكما يصل للميت ثوابها የሰደቃ ሰዋብ ምንዳ ለመይቱ ለሞተው ሰው እስከደረሰው ድረስ እንደሚጠቀምበት ሁሉ فكذلك تصل قراءة القرآن والدعاء والاستغفار قراءة القرآن والدعاء والاستغفار يا قرآن عندهم دمو يدعاء أن يستغفارم ثواب يدرسوال معناتنو إذ كل ذلك صدقة فإن الصدقة لا تختص بالمال هي عم يتقسنا وبتقنا الله لسو قرآن المقرات دعاء مادرق استغفار مادرق راسو صدقة نو صدقة ميبالو بجنزل ميقدم أيضا من نالو سلزي صدقة ميبالو نجر بشريعة اسكترقاقات الرس ميتو اسكترقاقات الرس النزيهم نجروتشم يتقمباتشو إلالو أبو عبد الله القرطبي تذكره بتبارك كتابات شولي إمام السيوطي دمو يالوتن سن الملكت قال الحافظ السيوطي في شرح الصدور واستدلوا على الوصول بالقياس على ما تقدم من الدعاء والصدقة والصوم والحج والعتق فإنه لا فرق في نقل الثواب بين أن يكون عن حج أو صدقة أو وقف أو دعاء أو قراءة كازي من الجنزبو بشريعዊ ማስረጃ قياس በሚባለው ማስረጃ ተወስዶ ዱዓ ሰደቃ ጾም ሐጅ ዒትቅ እነዚህ ነገሮች መካከል ምንም አይነት ልዩነት የለም ሰዋቡ በመድረሱ ጉዳይ ላይ ሁሉም መይቱ ይጠቀምበታል ይህ የሞተው ሰውዬ በሰደቃ እንደሚጠቀመው ሁሉ በሐጅም ይጠቀማል በዚክሩም በዱዓኡም በእስትግፋሩም ይጠቀማል ለምን አሐዲሶች ላይ ብዙ የሆኑ ሐዲሶች ላይ የተጠቀሱ ማስረጃዎች አሉ እነዚህ ሐዲሶች በጥቅል ስንመለከታቸው መጅሙዓቸው አንዳንድ ضعيف የሆኑ ሐዲሶች ቢኖሩም እንኳን ሌሎቹ ደግሞ ቡኻሪና ሙስሊም የዘገቧቸው ጠንካራና ሷሂህ የሆኑ ሐዲሶች ስለሆኑ የሐዲሶቹ ስብስብና ጥንክር
ምንም ያስገነዝባል የሞተ ሰው በሰደቃ በዚክር በዱዓ በእስትግፋር እንደሚጠቀም ያስገነዝባል وبأن المسلمين ما زالوا في كل عصر يجتمعون ويقرؤون لموتاهم من غير نكير مسلموች ለብዙ ዘመናት ለብዙ ክፍለ ዘመናት يعني በመቶዎች ለሚቆጠሩ ዓመታት ተሰባስበው ለሞቱባቸው ሰዎች ቁርአንን ይቀራሉ ዱዓን ያደርጋሉ ማንንም መሐከራቸው ላይ የሚያወግዝ ሰው ሳይኖር فكان ذلك اجماعا ይህ ደግሞ ተሰብስበው ቁርአንን መቅራታቸው አንድም አውጋጅ ሳይኖር ለክፍለ ዘመናት መቀጠሉ ኢጅማዕና የጋራ ስምምነት የዑለማዎች የጋራ ስምምነት ተብሎ እንዲወሰድ ያደርገዋል ይህንን الحافظ شمس الدين المقدسي الحنبلي ናቸው የጠቀሱት ማለት ነው ስለዚህ አንድ ሰው በሰላቱ ጅናዛ እንደሚጠቀመው ሁሉ በዱዓ በእስትግፋር በቂራአቱ القرآن በሰደቃ በሌሎችም ይጠቀማል ሐዲሶቹ ብዙ ናቸው ስለዚህ ወላጅ ካለፈ በኋላ ወደ አኺራ ከተሸጋገረ በኋላ መርሳት የለብንም በምንችለው አቅም በዱዓ በእስትግፋር እንዲሁም ደግሞ በሰደቃ ሊላሂ ተዓላ ብለን በምንሰራቸው ስራዎች ማውሳትና ማስታወስ መቻል አለብን ለምን አምዋቶች የኛን መልካም ስራ ይጠብቃሉ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት አለ إذا مات ابن آدم انقطع عمله إلا من ثلاث የሰው ልጅ በሚሞትበት ጊዜ ሶስት ነገሮች ሲቀሩ እሱ በራሱ ይሰራቸው የነበሩ ስራዎች ይቋረጣሉ አሉ صدقة جارية أو علم ينتفع به أو ولد صالح يدعو له የመጀመሪያው صدقة جارية የማይቋረጥ የሆነ صدقة ለምሳሌ በገንዘቡ መድረሳ ሰርቶ ከነበረ መስጂድ ሰርቶ ከነበረ ወይም ደግሞ ለየቲሞች መኖሪያ ሰርቶ ከሆነ ወይም ደግሞ ለደሃዎች ማረፊያ ቤት ብሎ ሰርቶ ከሆነ ወይም في سبيل الله በአላህ መንገድ ላይ ለሚታገሉ ሰዎች የሰራው ቤትና ማረፊያ ካለ ለሙዓሊሞች ለመሻይኾች ለዲን ሰዎች ለኸይር ስራ መሰረታዊ የሆኑ የዲን ስራዎች እንዲሰሩበት ብሎ የገነባው ቤት መድረሳ መስጂድ የመሳሰሉት ነገሮች ካሉ ይሄ ነገር እስከተጠቀሙበት ድረስ ሰውየው አጅሩ ይቀጥልለታል አይቋረጥበትም ቋሚ የሆነ ሁሌ የሚቀጥል የማይቋረጥ ሰደቃ ሁለተኛው ወዕልም ينتفع به ነው ሰዎች የሚጠቀሙበት ዒልም ዕውቀት ለአላህ ብሎ ያስተማረው ዒልም ካለው በእኽላስ ያስተማረው ዒልም ካለው ይህንን ሰዎች ተምረው ሲሰሩበት ሲጠቀሙበት ለሌላውም ሲያስተላልፉ ይህንን ዒልም እሱም ይጠቀምበታል ማለት ነው ከሞተ በኋላም ቢሆን ይሄ ዒልም ሰዎች እስከተጠቀሙበትና እስካስተላልፉት እስከተማሩት ድረስ የዚህ ሰውዬ ሰዋብም ይቀጥላል ሞቶም ቢሆን አይቋረጥም አወለዱ ሷሊሒን يدعو له ሚለው ወይም ደግሞ ሷሊህ የሆነ ልጅ ካለው ይሄ ልጅ ዱዓ ካረገለት እንደዚህ ይጠቀማል ሷሊህ ልጅ ዱዓ ያረግለታል ሲባል ከሷሊህ ልጅ ሌላ ያለው ጎረቤት ወይም ሷሊህ ወንድም ወይም ሷሊህ ዘመድ ቢያረግለት አይጠቀምም ማለት ሳይሆን ይሄ እሱ በሐያቱ ያለ ተርቢያ ያደረገው የነፋለትና ያስተማረው ልጅ ስለሆነ የሱ ውጤት ነው ማለት ነው የራሱ ውጤት ከሞተም በኋላ የሚጠቀምበት ነገር ይሆናል ነው ስለዚህ ወላጆች ለልጆቻቸው ብዙ ይለፋሉ ይደክማሉ ለልጆቻቸው ሲሉ ይራባሉ ለልጆቻቸው ሲሉ ይጠማሉ ለልጆቻቸው ሲሉ ብዙ ውጣ ውረድና ብዙ በላ ብዙ መከራን ይሸከማሉ ለልጆቻቸው ሲሉ እንቅልፍ ያጣሉ ይሄን ላይ ያደረጉ ወላጆች ከሞቱ በኋላም ዱንያ ለቀው ወደ አኺራ ከተሸጋገሩ በኋላ መረሳት የለባቸውም በሰደቃ እናስታውሳቸው በዱዓ እናስታውሳቸው በእስትግፋር እናስታውሳቸው حتى አንሰው እስትግፋርን ዙር ዳርጎ ይዘው ለነሱ ቢያረግላቸው ከተሸሁድ በኋላ ሶላት ላይ ሁሉ የሰገደ ቁጥር ሰግዱ ተሸሁድን አንብቦ ከጨረሰ በኋላ الصلاه على النبي አውርዶ ከጨረሰ በኋላ ربي اغفر لي ولوالدي ብሎ ለወላጆቹ እስትግፋር ቢያረግ መልካም ነገር ነው ለምንድነው ሁሌ የሚቀጥል እስትግፋር ይሆናል በሰገደ ቁጥር ያስታውሳቸዋል ማለት ነው ይሄን ነገር ሁላችንም እንስራበት በሐያት ያሉ ወላጆችን ሊላሂ ተዓላ ብለን በምንችለው አቅም እንخدማቸው እናግዛቸው እንርዳቸው ወደ አኺራ ተሸጋገሩት ደግሞ ሞተዋልና ሐቃቸው ቆሟል አይባልም ብዙ የሚጠቅማቸው ስራዎች እንስራላቸው ይሄን በማድረግ ኢንሻአላህ እነሱን በማስደሰት በአኺራ ላይ ትልቅ ደረጃ እንዲደርሳቸው ትልቅ ደረጃ እንዲያገኙ ሰበብ ልንሆን እንችላለን الله تعالى بسمعنا من التقام يدرجان والسلام عليكم ورحمة الله وبركاته
ምስጋና ይድረሰው በጁድ በከረሙ በእኛ ለለገሰው በልብስናው ቁጥር ለእኛ በመለሰው ኒዕማ ዋያሌ ነው ቁጥር የማልደርሰው ተወደቀ በላይ ስንቱን ሰው አነሳው ተቋ እያስታጠቀ ዒርፋን አለበሰው عارفوچم مودج سنتون قسقس بنور مودج ودس يمرا بنوراچو ترى سنت دفرسو بزاچو جولا سنتو ينقسو ታውና አንገዟበት የታል ከዘገዘው አይናያቸው ዘዋ ማንተቆ ማነገዘው ቅድም እህታችን ሀሊባ እንዳነሳችው ብዙዎቻችን ጠንከር ያሉ ችግሮች ወይንም ለመምረጥ በማንችልበት ሁኔታ ችግሮች ሲመጡብን የኔ አይነት ሶብር የሌለው ሰው ጤናውን አደገኛ በሆነ መልኩ እየጎዳ ማበድ ድረስ የሚደርሱ አሉ። ግን ትክክለኛ ሙስሊም የሆነ ሰው ኢማን በውስጡ ያለ በአላህ የሚመካ በቀዷና ቀድር የሚያምኑት ግን ዱዓ ያደረጉ በቀላል መልኩ አልፉታል። እኛ ትኩረት ማድረግ የሚፈልገው ግን ችግሮችን መቋቋም በማንችልበት የኔ ቪዲዮዎች ላይ ነው። በመሆኑም እዚህ ላይ ቆም ብለን ነገራቶችን እንዳመጣጣቸው ማስተናገድ ይገባናል። ይህን ስላችሁ ድርድር ውስጥ የማይገቡ የአቂዳ የዲን ጉዳዮችን በቅድመ ሁኔታ አስቀምጠን መሆን አለበት ያልኩ ወደ ተከታዩ ዝግጅት እናልፋለን። I hear a sigh. Oh God, oh God. ይድረስሽ መልክቴ ደም ያስተሳሰረን ይሆንሽው ዘመዴ ቀድመሽ ተሰደሽ ያለሽው ከሆዴ ድንገት አገኘሁሽ ብዬ ደስ ሲለኝ ይሄ ሰው ሀገር ምን አስተማረብኝ እኔም ከሀገር ወጣሁ ካንቺ ከተልብዬ ዕውቀትን ተማርኩኝ አስኖልኝ ጌታዬ አንቺ በሄድሽበት ምን እንዳጋጠመሽ ሳስብ ሳንሰላስል ብዬ ልጠይቅሽ ተገናኘን ብዬ ደስታዬ ሳያመሽ ድንገቱን ነገርሽኝ አስደንጋጭ መከራ በዱንያ አጥሞ የሚያጠፋ አኺራ ኡስታዝ ነን ተብዬ የጥመት መሪዎች አስተማሩሽና የእስላም ጠላቶች ብለሽ ያስረዳሽኝ ይሄ ነው የኔ እምነት በስደት ሀገር ላይ አገኘሁኝ ዕውቀት ብለሽም ነገርሽኝ ፈጣሪ የምለው ይወጣል ይወርዳል ከአርሽ በላይ ነው አላህ አርሽ ላይ ነው ብለሽ ስተዋሪ አዋቂ መንሰልሽ ትንሽም አታፍሪ በጣም አዘንኩልሽ ልቤ ተሰበረ ምላስሽ ሳያውቀው ኩፍር ተናገረ ከዓለም ተብቃቃ ያለን ቁርአኑ ለምን አስፈለገ አርሽ ላይም ሆኑ መቼ ይሄ ብቻ ብዙ ነግረውሻል በጥመት መርዛቸው ልብሽን አስረዋል ሞሊድም حرام ነው ተወሱል ሽርክ ነው እያሉ አውርተዋል ሶላት በጀማዓ ማለቱ ክልክል ነው ብለውሽ ይሆናል ብትሰሚኝ እህቴ ልንገርሽ እውነቱን ቆርጠው ተንስተዋል ጀሃነም ሊወስዱን ሱናን ተግባሪዎች ሙስሊም ነን እያሉ አላህን ከፍጡር ያመሳስላሉ ኸይሩን ስራ ሁሉ ቢድዓ ነው ቢሉሽ አትቀበያቸው እውነት አይምሰልሽ ሞሊድ እያወጡ ሰላዋት ማብዛቱ በአንድ ተሰባስቦ ሙስጠፋ ማውሳቱ ብለሽ ጠይቂያቸው ምንድነው ጥፋቱ መጤ ነው ይሉሻል ትንሽም ሳያፍሩ ለነሱ የሚያመች ካልሆነ ነገሩ ግና መጤ ሆኖ የበዛ ነው ኸይሩ ቢድዓ በሁለት ተከፍሎ ይታያል መጥፎውም ጥሩም ቢድዓ ይባላል እነሱ አለባቸው ቢድዓተን ዶላል ቁርአን በልብ ወለድ መፈሰር ይዘዋል ለዓለሙ ፈጣሪ አካል አድርገዋል ይህ አይነት ቢድዓ ጀሃነም ያስገባል አትከታያቸው መንገዱን ለቀዋል አላህ የጠራነው ከፍጥራን ባህሪ ከዓለማት ተብቃቅቶ ዘላለም ዘውታሪ እህቴ ተመለሽ ከስረሽ እንዳትቀሪ ቀጠሮ ሳይደርስሽ የአኺራ ጥሪ ሸሃዳተይን ብለሽ በሐቅ ተመሪ ይድረስ ትበላለሽ እህቴ ሌላ መሐመድ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ For to be bright to see and after that we are returned from showering የተከበራችሁ አድማጮች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ሞቱን ምን ያክል አስታውሰው ያውቃሉ አላሁ ተዓላ በተከበረው ቁርአኑ ሁሉም ነፍስ ሞትን ቀማሽ ናት ይለናል ታላቁና አዛኙ የዓለማት ልዑል
የእዝነት ረህመት የሆኑት ነብዩ ሐቢቡና ሙሐመድ አለይሂ ሰላቱ ወሰላም ሲናገሩ ብልህ ሰው ማለት የራሱን ፍላጎት ጨቁኖ ከሞት በኋላ ላለው ህይወቱ የሚሰራ ነው ሲሉ ይናገራሉ። እህቴ ሆይ ወንድሜ ሆይ ከነዚያ ሞትን ረስተው ከተዘናጉት አትሁን። ከነዚያ አላህን ረስተው አላህን ነፍሳቸውን ካረከሳቸው እንደዚሁም ከአዱንያና ከአኺራ በጎ ነገሮች አላህ ካራቃቸው ነገ ሞታቸውን ከማያስታውሱት ሰዎች አትሁን። ሁሌም ለዘላለማዊ ሀገራቸው ሞትን አስበው ከሚዘጋጁት ሁን። መውላና ረሱላችን መሐመድ አለይሂ ሰላቱ ወሰላም በሐዲሳቸው እንደዚህ ማለታቸውንም አስታውስ። ራሳችሁን ለመጨረሻይቱ ዓለም አዘጋጁ። ጥፍጥና ቆራጭ የሆነውን ሞትን ማስታወስን አብዙ የሚለውን የሰይዳችንን ንግግር መዘንጋት የለብህም። ሞትን ማስታወስ ያበዛ ሰው 3 ነገሮች ያገኛል በማለት አቡ ቀታዳ ረዲየላሁ ዐንሁ ይናገራሉ። አንደኛ በፍጥነት ተውበት ያደርጋል። ሁለተኛ የልብ መስተካከልን ያገኛል። ሶስተኛ ለኢባዳ መነሳሳትን ያበዛል። ዑለማዎቻችን እንደዚህ በማለት ይናገራሉ። ሞት እንደ ሰይፍ ነው፣ አንገታችን ላይ ተጥዷል። መቼ ወድቆ እንደሚቆርጠን አናውቅም። ስለዚህ ለተውባህ መቻኮል ያስችለን ዘንድ ሞትን መዘንጋት የለብንም። ሞትን እያስታወሱ ለመጨረሻይቱ ሀገራቸው ከሚዘጋጁት ባሮቹ ያደርገን። አላሁመ አሚን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። When it must leave its body's home and meet with its eternal fate. የምናከብራችሁ የሬዲዮናችን አድማጮች የሀገራት ቅኝት ፕሮግራማችን በእህታችን ኑሪያ አህመድ አስተባባሪነት እንደቀጠለ ነው። በነገራችን ላይ በብዙ እህቶቻችን ላይ የሚታየው የሀፍረት ስሜት እህታችን ኑሪያ ዘንድም የዘለቀ ይመስላል። ምክንያቱም በድምጿ ማቅረብ ከጀመረች አንድ ፕሮግራም እንደቀጠለ የባለፈውን ሳምንት ያዘጋጀ እንዳቀረብኩ እሷ በኢንተርኔት ችግር ምክንያት እንዳላቀረበች ታስታውሳላችሁ። ይሄኛው ፕሮግራም ራሷ ስክሪፕቱን ጽፋ ነገር ግን ድምጽ ባንተ ይሁን ብለህታችን ወደኔ ይዘው መጣለች። እህታችን ኑሪያ ያዘጋጀችውን እንደሚከተለው አቀርበዋለሁ። አፍሪካ ብዙ ሀገሮች የሚገኙባት አህጉር ነች። አንዳንድ ሀገሮችም ብዙ ቁጥር ያለው የእስልምና ተከታይ ህዝብን በመያዝ ቀዳሚ ይሆናሉ። ለአብነት ያህልም ግብጽ 90% ሙስሊም በመያዝ፣ አልጄሪያ 99% ሙስሊምን በመያዝ፣ ቱኒዚያ 99.1%፣ ጅቡቲ 94% እንዲሁም ሱዳንና ሶማሊያ ከፍተኛ ቁጥር ያለው ሙስሊምን በመያዝ ቀዳሚ ድርሻን ይወስዳሉ። ናይጄሪያ ደግሞ 50% የሚሆነው ህዝቧ ሙስሊም ነው። ይህን ያክል ለመንደርደሪያ ካልኳችሁ ለዛሬ ስለ አንድ አፍሪካዊት ሀገር ላስቃኛችሁ ወደድኩ። ስለ ግብጽ ተከተሉ ለናንደች እህታችን ኑሪያ። ግብጽ በሰሜን ምስራቅ አፍሪካና በደቡብ ምዕራብ ኤዥያ የምትገኝ ሀገር ነው። ግብጽ ጋዛና እስራኤል በሰሜን ምስራቅ፣ የአቀባ ባህረ ሰላጤ በምስራቅ፣ ቀይ ባህር በምስራቅና በደቡብ፣ ሱዳን በደቡብና ሊቢያ ደግሞ በምዕራብ ያዋስኗታል። ጥንታዊት ግብጽ የስልጣኔ መነሻ ነች። የስነ ጽሑፍ፣ ግብርና፣ ህትመት፣ የሃይማኖትና የማዕከላዊ አስተዳደር መነሻ ነች። እንደ ኤሮፒያን አቆጣጠር በ2016 በተደረገው ጥናት ከ95 ሚሊዮን በላይ ነዋሪዎች ያሏት ግብጽ በሰሜን አፍሪካ ብዙ ህዝብ ካላቸው ሀገሮች ቀዳሚዋ ስትሆን
ከአፍሪካ ደግሞ ናይጄሪያና ኢትዮጵያን በመከተል ሶስተኛ ደረጃ ላይ ተቀምጣለች። አብዛኛው የግብጽ ህዝብ የሚኖረው 40 ስኩዌር ኪሎ ሜትር በሚሸፍነውና ለእርሻ በሚሆነው በናይል ወንዝ የባህር ዳርቻ ነው። አብዛኛው የግብጽ ክፍል የሚሸፍነው የሰሃራ በረሃ ግን ጥቂት የሚባሉ ነዋሪዎች ነው የሚኖሩበት። ግማሽ አካባቢ የሚሆኑት የግብጽ ነዋሪዎች ከሚኖሩት በከተሞች አካባቢ ነው። ማለትም በካይሮ፣ አሌክሳንድሪያና በናይል ደለል አካባቢ የሚገኙ ከተሞች ላይ ነው የሚኖሩት። ግብጽ በሰሜን አፍሪካ በመካከለኛው ምስራቅ እንዲሁም በሙስሊሙ ዓለም ተጽዕኖ ፈጣሪ የምትባል ሀገር ነች። በመካከለኛው ምስራቅ የግብጽ ኢኮኖሚ ቀዳሚ ነው። በአፍሪካ ደረጃም በኢኮኖሚያ ሁለተኛ ደረጃ ላይ ተቀምጣለች። የግብጽ የዩናይትድ ኔሽን፣ ነን አላይን ሙቭመንት፣ አረብ ሊግ፣ አፍሪካን ዩኒየን እና ኦርጋናይዜሽን ኦፍ ኢስላሚክ ኮኦፕሬሽን መስራች አባል ሀገር ነች። የግብጽ ኢኮኖሚ የተመሰረተው በግብርና፣ በመገናኛ ብዙሃን፣ በነዳጅ፣ በተፈጥሮ ጋዝና በቱሪዝም ነው። ከ3 ሚሊዮን በላይ የሚሆኑ ዜጎቿ ደግሞ ውጭ ሀገር ይሰራሉ። በዋነኝነት በሊቢያ፣ ሳውዲ አረቢያ፣ በፔርሺያ የባህር ሰላጤና በአውሮፓ። በግብጽ የአስዋን ግድብ በ1970 ማለቁና በናስር ሐይቅ ምክንያት በናይል ወንዝ አካባቢ በባህላዊ መንገድ የተመሰረተው ግብርናና ስለ ምህዳር እንዲለወጥ እንዲሻሻል አድርጓል። ቱሪዝም አንዱና ትልቁ የግብጽ ኢኮኖሚ መሰረት ነው። በ2008 ከ12.8 ሚሊዮን በላይ ቱሪስቶች ግብጽን የጎበኙ ሲሆን ወደ 11 ቢሊዮን ዶላር ገቢም ተገኝቷል። 12% ያህል የሚሆነው የሰው ኃይልም ቱሪዝም ሴክተር ላይ ይሰራል። የግብጽ ሜዲትራኒያን የቀይ ባህር ዳርቻዎች ዋነኛ የግብጽ የቱሪስት መዳረሻዎች ሲሆኑ የአቀባ ባህረ ሰላጤ ዳርቻዎች ሳፋጋ፣ ሻርም ኤልሸክ እንዲሁም ፉርላጋ፣ ሉክሰር፣ ደሃብ፣ ራስ ሳይደር ኤንድ ማርሳ ዓለም የታወቁ የቱሪስት መዳረሻዎቿ ናቸው። የግብጽአውያን ጎሳ በሀገሪቱ ትልቁን ድርሻ የሚይዝ ሲሆን ከጠቅላላ ህዝቧ 91%ን ይይዛል። ሌሎች እንደ አባዛስ፣ ቱርክስ፣ ግሪክ፣ ቤዱቬን የሚባሉ ሌሎች ጎሳዎች በሀገሪቱ ይኖራሉ። ግብጽ ውስጥ 5 ሚሊዮን ስደተኞች ሲኖሩ አብዛኞቹ ከሱዳን ናቸው። ጥቂት ቁጥር ያላቸው ደግሞ ከኢራቅ፣ ከኢትዮጵያ፣ ሶማሊያ፣ ደቡብ ሱዳንና ከኤርትራ የመጡ አይጠፉባትም። የግብጽ የሀገሪቱ የሥራ ቋንቋ አረብኛ ሲሆን ሀገሪቱ ውስጥ የሚነገሩ ሌሎች ቋንቋዎች ደግሞ የግብጽ አረብኛ 68%፣ የሳውዲ አረብኛ 29%፣ የምስራቃዊ ግብጽ ቤዳዊ አረብኛ 1.6%፣ የሱዳን አረብኛ 0.6%፣ ዶማሊ 0.3%፣ ኖቪን 0.3%፣ ቤጃ 0.1%፣ ሲዊና ሌሎችም ናቸው። በተጨማሪም ግሪክ፣ አርሜኒያ፣ የኢታሊ ቋንቋ ዋነኛ የስደተኞች ቋንቋዎች ናቸው። የግብጽ ከተሞችን ስናይ ካይሮ 8 ሚሊዮን 105,071 ነዋሪዎችን በመያዝ አንደኛ ስትሆን አሌክሳንድሪያ 4 ሚሊዮን 388,219 ነዋሪዎችን በመያዝ ሁለተኛ፣ እንዲሁም ጊዛ ደግሞ 3 ሚሊዮን 348,401 ነዋሪዎችን በመያዝ ሶስተኛ ደረጃ ላይ ተቀምጣለች። በአሁኑ ሰዓት ግብጽን እየመሯት ያሉት ፕሬዝዳንት አብዱል ፈታህ አልሲሲ ሲሆኑ የሚኖሩትም ካይሮ ውስጥ ሄሎፓሊስ ቤተመንግስት ውስጥ ነው። ጠቅላይ ሚኒስትሯ ደግሞ ሸሪፍ እስማኤል ይባላሉ። የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች የዛሬው የሀገራት ቅኝት ግብጽን እንደሰማችሁ ታይተናል። በነገራችን ላይ ይህንን ፕሮግራም አዘጋጅታ የላከችልን እህታችን ኑሪ አህመድ ያመሰግን። የዛሬው የሀገራት ቅኝት ይህን ይመስላል። በቀጣይ ሳምንት ሌላ ሀገር ይዘንላችሁ እንመጣለን። መልካም ሳምንት። الله يا مولا الله يا مولا الله يا مولا الله يا مولا سلمنا من كل البلاء الله يا مولا الله يا مولا الله يا مولا الله يا مولا سلمنا من كل البلاء نجمره بسم الله በስም ያለ ያጣምቋይ ያነገሩትን አይደለም ሳይ ያወዱድ ያንን ወንድም ያሳይ ባገኘነው አልሐምዱሊላህ ያወዱድ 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 ቸርነው አዛኝ ነው ለማኙን አኩሪ
እንደምታውቁት ደርስ ወይም ትምህርት ዳዕዋ ካለ ሁሌም በተማርነው ጉዳይ ያልገባን ነገር ሊኖር ይችላል ወይም ደግሞ አውቀንም ይሁን ሳናውቅ በብስጭትም ይሁን በግዴለሽነት የምንፈጽመው ነገር ሊኖር ይችላል። ያንን የውስጣችንን ጥያቄ ተቀብሎ የሚያስተናግድ አሊም ያስፈልገናል። እኛም ጥያቄዎችን ሰብስበን በሻህወከር የምናስመልስበት ዝግጅት ከአድማጮች መድረክ ይሰኛል። በዚህ ዝግጅት ወንድምና እህቶቻችን በጠየቁት ጥያቄ እኛ የምንማርበት ጥንቅር በመሆኑ በትኩረት እንድንከታተለው በማለት ወደ ዝግጅቱ እናልፋለን። የአድማጮች መድረክ በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የምላችሁ እንዲናዊ ጥያቄዎች በብዙ አሊሞችን እናስመልስበት ፕሮግራም ነው። የአድማጮች መድረክ የተወደዳችሁ አድማጮቻችን የክፍል 81 የአድማጮች መድረክ ጥያቄና መልስ ፕሮግራማችን አሁን ተጀመረ። እንደሚከተለው አቀርብላችኋለሁ። የመጀመሪያው በጽሁፍ ነው የደረሰኝ። አንድ የጸነሰች ሰው ጽንሷን እያወቀች ብታስወርደው ሁክሙ ምንድነው? ምን ማድረግ አለባት? ሽኩራን አልያወቀ ከጁምሁርተት ሱዳን። الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. አንዲት ሴት ጽንሷን ሆን ብላ ብታስወርደው ሁክሙ ምንድነው የሚለው? ጽንስን ማስወረድ በሁለት አይነት መልኩ ይታያል። ሩህ ከመነፋቱ በፊት ማለትም 4 ወር ከመሙላቱ በፊትና ሩህ ከተነፋበት በኋላ ተብሎ ሁለት አይነት መልኩ እናየዋለን። ሩህ ከመነፋቱ በፊት ከሆነና አውረቷን በማትገልጽበት መልኩ ማለትም አጅነቢ ለማንኛውም ሰው ከባሏ ሌላ ለሆነ ሰው አውረቷን በማትገልጽበት መልኩ መድኃኒትን በመጠጣት ጽንሷን ብታስወርደው ሐራም አይደለም። 4 ወር ከሞላውና ከተነፋበት በኋላ ግን ይህንን ጽንስ መግደል በየትኛውም መልኩ ቢሆን መድኃኒት ወስዳም ይሁን በሌላ መልኩም ቢሆን ሐራም ነው። በህይወት እያለ ምድር ላይ እየሄደ ያለን ሰው እንደ መግደል ነው። ነፍስን ማጥፋት ስለሚሆን በሸሪዓችን ከባድ ወንጀል ነው የሚቆጠረው ማለት ነው። ተከታዩ ጥያቄ በመካ የሚሰገደው ሰላት በሌላ መስጂድ ከሚሰገደው ሰላት በ100 ሺህ ይበልጣል ይባላል እና እዚህ ላይ መካ ውስጥ የሰላት ቀዳ ብሰግድ ቀዳውን በ100 ሺህ ይባዛል፣ ቀዳውም ይወድቃል ወይስ አይወድቅለትም? ቀጣዩ ጥያቄ ነብዩ ሰለላሁ ዐለይሂ ወሰለም ሰደቃ ይበሉም የሚባለው የዋሃቢ ፈትዋ ስለሰማሁ ነውና እውነት ነው ሰደቃ ይበሉም ወይ? ቀጣዩ ጥያቄ አሁንም ሙስሊሞችና ካፊሮች ሰፈራችን አንድ ሰፈር በመሆኑ እዚህ ላይ ቅብራችን ወይ ምድራችን አንድ ነው ማለትም አንድ ካፊር ሲሞት ቀብሩን ይቆፍራሉ፣ ጀናዛውን ወደ ቀብሩ ወስደው ይቀብሩታል። እንዲሁ የካፊሮች መቃብር ከቤተክርስቲያን ጥግ ነው። እዚህ ላይ ለሙስሊሞች የሚያሳድረው ጫና አለ ወይ? ይህ ነገር ቢመለስልኝ። መስጂዱል ሐራም ውስጥ መካ ውስጥ የሚሰገደው ሶላት በ100 ሺህ ይባዛል። ይሄ ደግሞ አዳእም ሆነ ቀዷእም ቢሆን ያው ነው። አዳኡ ብቻ ሳይሆን በወቅቱ የሚሰገደው ብቻ ሳይሆን ቀዷእንም ቢሆን ቢሰግድ ይቻላል። እንዲያውም ሰዋቡም እንደዚያው በ100 ሺህ እጥፍ ይባዛለታል። ነብያችን አለይሂ ሰላቱ ወሰለም ሰደቃ አይበሉም የሚለው ትክክል ነው። ወሃቢዮችን ቢሉትም ያው ይሄ ንግግር ከሐዲስ የተወሰደ ነው። ሐዲስ ላይ ነብዩ አለይሂ ሰላቱ ወሰለም ኢና ላ ነአኩሉ ሰደቃ ብለዋል። ሰደቃን አንበላም ብለዋል ነብዩ አለይሂ ሰላቱ ወሰለም። ሰደቃ ዋጅብ የሆነውን ሰደቃ ዘካትንም ሆነ ተጠዋዕ የሆነውን ሰደቃም አይበሉ። ሙስሊሞች ከካፊሮች ጋር እድር ተገቡና በካፊሮቹ በሚሞቱበት ሰዓት ወደ መቃብር መውሰድና ወይ መቃብር መቆፈር በሸሪዓው መቆፈሩ ወይም ደግሞ መቅበሩ ሐራም አይደለም፣ ይቻላል። ምንም እንኳን የእድሩ ሁኔታ አንዳንድ ሐራም ነገሮች የሚገቡበት ከሆነ ከነሱ ጋር መጋራቱ አይፈቀድም ማለት ነው። መቃብሩ ምንም እንኳን ወደ ቤተክርስቲያኑ አጠገብ ቢሆንም እንኳን ቤተክርስቲያኑ ጋር ወደዛ ወደ ቤተክርስቲያኑ ሲወሰድ ጀናዛው መሸኘት አይቻልም። ምክንያቱም ኩፍራዊ ተግባሮችን ሊያረጉበት ስለሆነ የሚወሰደው። ከዚያ ወጥቶ ግን ወደ መቃብሩ ሲሄድ ግን መውሰዱ ግን ይቻላል ማለት ነው። ሰላም አለይኩም የሀበሻ ሬዲዮ አቅራቢዎች እንደምናችሁ? እኔ አለሁ አልহামዱሊላህ። ኸይር ጀዛችሁን አላህ ይክፈላችሁ። ብዙ የማናውቀውን ነገር ብዙ ትምህርት አሳውቃችሁናል። እኔ ጥያቄ ነበረኝ። ጥያቄ
በፍርድ ቤት ስፋታ ያው እሱ ሳይወድ ነው የፈታኝ፣ ፍርድ ቤቱ ነው የፈታኝ። በሌላ ቀን ግን እሱ ፈታሁሽ አለኝ ለብቻዬ ሻሂድ በሌለበት። ይሄ እንዴት ይታያል በሸሪዓ? ለሸህ አቡበከር አቅርብልኝ ከድር መልስ ጠብቃለሁ። አንድ ሴት ባለቤቷ በፍርድ ቤት ተገዶ ከፈታት እሱ ፈቃደኛ ሳይሆን በአስገድደውት ፈትቻታለሁ ቢል ከዚያ በኋላ ይሄኛው በግድ ተገዶ ፈትቻታለሁ ያለው በሸሪዓዊ ሁክም ላይ ቦታ ስለሌለው ተፈታለች አይባልም። ግን ከዚያ በኋላ በራሱ ምስክር ባይኖር ፈትቼሻለሁ ብሏታልና በዚህ ሁኔታ የወደቀው ፍቺ ተከስቷል፣ ተፈታለች ማለት ነው። ያኛው በፍርድ ቤት እኩል የጸደቀው ሳይሆን እሱ ለብቻው ባለችበት ቢሆን ፈትቼሻለሁ ያላት ይሄ እንደ ፍቺ ይቆጠራል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን ከድር ወላሂ ፕሮግራማችሁ በጣም ደስ ይላል። ደከመኝ ሰለቸኝ ሳትሉ ለኛ ቀጥተኛ መንገድ ለማሳዝ ለምትለፉ በሙሉ አላህ ጀነት ሊወፍቃችሁ እያልኩ ጥያቄ ነበረኝ። አንደኛ ነብያችን ሰለላሁ ዐለይሂ ወሰለም ከተወለዱ በኋላ አባታቸው አብዱላህ በስንት ወር ወይም አመት ነበር የሞቱት? እናታቸውስ? ሁለተኛ አንድ ሰው ሙዚቃ ሊሰማ ለምን ትሰማለህ ስለው አይ ሙዚቃ እኮ ሱና ነው ቢል ከእስልምና ይወጣል ወይስ አይወጣም? ንጉስ ሀቦት ከሳውዲ አረቢያ። ነብዩ አለይሂ ሰላቱ ወሰለም አባታቸው የሞቱት ገና ሳይወለዱ እናታቸው ሆድ ውስጥ እያሉ በ6 ወራቸው ነው። እናታቸው ነብዩን አርግዛ በ6 ወር አባታቸው ሞተዋል። አንዳንድ ቀውሎች በአንዳንድ ዑለማዎች ይላሉ ነብዩ አለይሂ ሰላቱ ወሰለም የነብዩ አባት የሞቱት ነብዩ ከተወለዱ በኋላ ነው የሚልም ሪዋያ አለ። እናታቸው አሚና የሞቱት ነብዩ አለይሂ ሰላቱ ወሰለም እድሜያቸው 6 አመት ከሞላቸው በኋላ ነው። አንድ ሰው ወላሂ ቢላህ ሙዚቃን ሲያዳምጥ አትስማ ሲባል ሙዚቃ ማዳመጥ ሱና ነው የሚል ከሆነ ይሄ ከእስልምና ያስወጣዋል ይሄ ንግግር። ምክንያቱም ሐራም ነገር ሐራም መሆኑን እያወቀ ሱና ነው ብሎ ማለት ሸሪዓ ማስተባበል ነው። ወዲያውኑ ይሄ ሰውዬ አሽሀዱ አን ላ ኢላሀ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት አለበት። ወደ ተከታይ ጥያቄ እናልፋለን። የጽሁፎች ናቸው ቀሪዎቹ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ነው ከድር። የኔ ጥያቄ አንድ ጓደኛዬ የሚሰራበት ቤት አሰሪዋ ከባሏ በላይ ሌላ የምትወደው ወንድሙን ነውና የኔ ጓደኛም ያ ለልጁ የራሷን ብር እንድትሰጠው ታዛታለችና መልሳ ብሯን ትመልስላታለችና ያ ብር ለልጅቷ ብሩ حرام ይሆናል? ስራውስ حرام ይሆንባታል ወይንስ ምን ማድረግ ነው የሚገባት? ይህ ነገር ቢመለስልኝ። አንድ ሴት መሰራበት ቤት ያለችው ሴትዮ صاحبة البيت የቤቱ ባለቤት ከባሏ ሌላ የምትወደው ሰው ካለ እና የባሏን ወንድም ትወዳለች የተባለው ከሱ ጋር በሐራም ግንኙነት ካላቸው ለዚያ ብለው በሐራም ግንኙነታቸው ለዚህ ሲባል ብር መስጠት ምሰራዋ ልጅ ይሄንን ብር ለሱ ከራሷ በሰጣም ቢሆን ከሴትያ መቀበል አይፈቀድላትም። ምክንያቱም በሐራም ነውና ግንኙነታቸው ግንኙነት ሲባል ግብረ ስጋ ግንኙነት ባይሆንም አላቃቸው በሐራም ጉዳይ ነውና እሷ መስጠው ገንዘቡ መስጠው ይሄንን ግንኙነት ለመቀጠል ነውና እዛ ምሰራዋ ሴት ማገዝ የለባትም። ስራውን ምን ማድረግ አለብኝ የሚለው ስራዋን ልትሰራ ትችላለች። ነገር ግን እንዲህ አይነት ነገር አድርጊ ካለቻት ግን እሺ ማለት የለባትም። በእንደዚህ አይነት ነገር የምታስገድዳት ከሆነ አላህን ተወክላ ወጣ ሌላ ስራ መፈለግ አለባት። ወደ መጨረሻዎቹ ጥያቄዎች እናልፋለን። ሼህ ባለፈው ሲጠየቅ ሰላት ላይ ስንት ረካ ሰግጄ ይሆን ብለን ከተጠራጠርን ትንሹን መውሰድ እንዳለብን ተምረናል። ግን እኔ ያልገባኝ መጨረሻ ሰላት ጨርሰን ድናሰላም ስንል አንዳንዴ ኢማሞች የሚጨምሩት ረካ ትንሹን ያዙ የተባለው አያካትተውም ወይስ ልዩነት አላቸው? ሁለተኛ ብዙ ጊዜ ሼህ ለምዶብኝ የሆነ ነገር አልሳካሰኝ አንዳንዴ ሱና ስላልሰገድኩ ወይም ደግሞ ትላንት በዚህ መንገድ ስላለፍኩ ነው ያን ልብስ ስለለበስኩ ነው እድለኛ አይደለም ደግሜ ያለፍሰው እንዲህ የሚሉ ውስዋሶች በየቀኑ ያምሮ ከልጅነት ጀምሮ ይመላለሱብኛል። ግን ይህን ስል ያለህን ውሳኔ ትቼ ሳይሆን እንደ ልማድ ሆኖብኝ ይመስለኛል። ከድር ጋር ማያያዝ አቂዴን ይጎዳዋል ወይ? ይሄ ነገር እንዴት ነው ሼህ? ስንት ረካዓ እንደሰገደ አንድ ሰው ከተጠራጠረ 2 ረካዓ ነው 3 ነው ብሎ ካለ በትንሹ ነው የሚይዘው 2 ረካዓ ነው ይላል።
ወይም 3 ነው ወይስ 4 ነው ካለ 3 ነው ብሎ ይዛል። ይሄ ነብዩ አለይሂ ሰላቱ ወሰለም ያስተማሩን ነው። ኢማሞች ከማሰላመታቸው በፊት ተሸሁድ አድርገው ጨርሰው 2 ረካዓ ይጨምራሉ ነው። 2 ረካዓ ሳይሆን 2 ስጁድ ነው የሚያደርጉት። የረሱት ነገር ካለ የጎደለ ነገር ካለና በስጁድ የሚካካስ ከሆነ ወይም ደግሞ በስተት 1 ረካዓ ጨምረው ከሆነ ያንን ስተት ለመጠገን ከማሰላመት በፊት 2 ስጁድ ማድረግ ሱና ነው። 2 ረካዓ አይባልም፣ 2 ስጁድ ያደርጋሉ። ይሄና ቀደም የጠቀስነው ምንም አይገጫጭም። ያኛው 2 ነው 3 ነው ረካዓ ይሰገርኩት ካለ ይጨምራል ነው። ይሄኛው ግን ይሄ አይነት ጥርጣሬ የገባበት ሰው የጨመረው ረካዓ ሙምኪን ተጨማሪ ሆኖ ሊሆን ስለሚችል ወይም ደግሞ ለምሳሌ ተሸሁድ الأول ላይ 3 ረካዓ ሶላት የሚሰግድ ከሆነ ሁለተኛው ረካዓ ላይ ቁጭ ብሎ አተህያቱን መቅራት ተነስቶ ካለፈው ይሄንን ማካካሻ መጨረሻ ላይ 2 ስጁድ ይጨምራል። ይሄ 2 ስጁድ ማካካሻ ነው እንጂ ያ የጎደለ 1 ረካዓ መሙያ አይደለም። ስለዚህ በሁለቱ መካከል ምንም የሚገጫጭ ነገር የለም ነው። አንድ ሰው ለምዶበት የሆነ ነገር አልሳካ ሲለው ሱናን ስላልሰገድኩኝ ነው ቢል ሙምኪን እኔ ከኔ ጉድለት ተጓድሎ ነው ማለቱ አይጎዳውም። ነገር ግን ወይም ትላንት ይሄን ስለለበስኩኝ ነው ካሁን በኋላ ይሄን ልብስ አልለብሰውም ወይም ትላንት እዚህ ቦታ ላይ ስለቆምኩ ነው እዚህ ቦታ ያልቆም የሚለው ግን ይሄ ከእንደዚህ አይነት ጋር ተያያዥነት የሌለው ነገር ነው። ማንኛውም ሰው አንድ ነገር ሲያጋጥመው قدر الله وما شاء فعل الله تعالى ወሰነው አላህ የሻው ሆነ ነው ማለት ያለበት። እንደ አቂዳ ግን ይሄን ነገር አይጎዳውም። እሱ አቂዳው አላህ የሻው ነው የሚሆነው እስከሚል ድረስ አንዳንድ ነገሮችን ሲያጋጥሙት በልቡ ላይ እንዲህ አይነት ወስዋስ መምጣቱ ብቻ አቂዳውን አያበላሽው። የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች የዛሬው ጥያቄና መልስ ፕሮግራማችን የሰማችሁት ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኝቼ እኔ ሰዓቱን ለቀሪ ፕሮግራም ለቀኩ። صلى الله وسلم عليك يا زيني يا مصطفى يا قرة العين صلى الله وسلم عليك يا زيني يا مصطفى يا قرة العين صلى الله وسلم عليك يا زيني يا مصطفى يا قرة العين صلى الله وسلم عليك يا زيني يا مصطفى يا قرة العين يا مصطفى يا قرة العين يا مصطفى يا قرة العين صلوات يا حبيب يا مصطفى يا قرة العين كرتوت عتل يا مصطفى يا قرة العين صلوات مالو يا مصطفى يا قرة العين تتعتلو يا مصطفى يا قرة العين لنبي محمد نورات وني يا مصطفى يا قرة العين صلى الله وسلم عليك يا سيدي يا مصطفى يا قرة العين يا مصطفى يا قرة العين يا مصطفى يا قرة العين نبي نبترو يا مصطفى يا قرة العين عند السمارو يا مصطفى يا قرة العين نبي ندادو يا مصطفى يا قرة العين عند السرادو يا مصطفى يا قرة العين الطراقين الدوم يدينكو كان يعني يا مصطفى يا قرة العين صلى الله وسلم عليك يا سيدي يا مصطفى يا قرة العين ካሁን በፊት በተደጋጋሚ እንዳላችሁ አሁን ላይ ላለነው ትውልድ ባለባበስ በኢማን ባላህ ላይ ባለን እምነት በመፍቃቃት በተውሂድ ባለን ጥንካሬ የበፊት ሙስሊሞች እንዴት ነበሩ ብለን በተለያዩ አጋጣሚዎች የተጻፉን ታሪኮች ማገላበጣችንን ቀጥለናል። አሁን ያለንበት ጊዜ እስልምናችን በዘመን አመጣሽ ስልጣኔ ችላ የተባለበት የሰማውም ወደ ተግባር የማይቀየርበት የግዴለሽ ጊዜ መሆኑን ተገንዝበን ቆም ብለን ራሳችንን ጠይቅ ዘንድ ባለ ታሪካችን ወደ አድማጭ የምናሰማበት የተረካ ዝግጅት ዛሬም ያንድ ጀግና ሙስሊም ህይወትን ተነትላለን ወደ ጥንክሩ እናልፋለን። اللهم صل على روح الوجود اللهم صل على محمد اللهم صل አምባ በዚህ ፕሮግራማችን አሁን ባለው ዝግጅት ጋር አይነሆን የሳምባላቶች ታሪክ የሚቃኝበት ዝግጅት ነው። ከመልእክቶች አምባ البحنسا باب بيلاورا نسي بوانز دار رب البرر እንዳሞራ ዋና ያለመደን አይሰምትም ባህራ ማስረገድ በከጀን ያዩ አልቆራ ነቃበለህ ጊዜ ፈትሑ ሻምንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ከተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ዛሊም ገባሉ فأعود يا أمي أقبل رأسك الزاكي
أبثك كل أشواقي وأرشف عطرا የተወደዳችሁ የምርጥ ትውልዶች አምባ ተከታታይ የሀበሻ እስላሚክ ሬዲዮ አድማጮች ባለፈው ሳምንት ሶፊያ ጀግናና ቆራጥ መሆኗን በኡሁድ ጦርነት ዘመቻ ወቅት እየሸሹ የነበሩ ወንዶችን የምታሸማቅቅ እንደነበረች ነበር ገልጸን ያቆምነው። የዛሬው ደግሞ እንደሚከተለው አቀርብላችኋለሁ። ነብዩ ሰለላሁ ዐለይሂ ወሰለም ሶፊያ ረዲየላሁ ዐንሃ ወደ ፊልም ቦታ ያመራች መሆኗን እንዳዩ ዙበይር ረዲየላሁ ዐንሁ በመጥራት የወንድሟን የሐምዛን ረዲየላሁ ዐንሁ ሙት አካል እንዳታይ ከመንገድ ይመልሳት ዘንድ አዘዙ። ሐምዛ ረዲየላሁ ዐንሁ ወህሺ ኢብኑ ሐርብ የተባለ ቅጥረኛ እጅ ተገደለ። ሐምዛን ያስገደለችው ሂንድ የተባለች ሴት ስትሆን በበድር ጦርነት ላይ በሐምዛ ረዲየላሁ ዐንሁ እጅ የተገደለውን ኡትባ የተባለውን አባቷን ለመበቀል ነበር። ሂንድ ከሐምዛ ሬሳ ላይ አፍንጫና ጆሮአቸውን ቆረጠች። እንዲሁም ደረታቸውን በመሰንጠቅ ልባቸውን ቆርጣ በላቸው። ዙበይር ረዲየላሁ ዐንሁ ለእናቱ የነብዩ ሰለላሁ ዐለይሂ ወሰለም ውሳኔ ነገራት። እሷም ነብዩ እንድትመለስ ያዘዙበት ምክንያት ወዲያውኑ ተገነዘበች። እንዲህም አለች፣ የወንድሜ ሬሳ እንደተቆራረጠ አውቃለሁ። ነገሩን አልችልም፣ ግን ምን አደርጋለሁ? ፍጹም መታገስ አለብኝ። ነብዩ ሰለላሁ ዐለይሂ ወሰለም ሁኔታዎች መረጋጋታቸውን እንደተገነዘቡ ሶፊያ ረዲየላሁ ዐንሃ የወንድሟን ሬሳ እንድታይ ፈቀዱላት። ሬሳውንም እጅግ አሳዛኝ በሆነ ሁኔታ ባየችው ጊዜ ኢና ኢላሂ ወኢና ኢላሂ ራጂዑን በማለት ፈዛ ቆመች። ጥቂት እንደቆየችም አላህ ይምረው ዘንድ ጸሎቱ ማድረስ እንባዋን አረገፈች። ነብዩ ሰለላሁ ዐለይሂ ወሰለም አብራ መልቀሷን ባዩ ጊዜ ራሳቸው መቆጣጠር ተስኗቸው አይኖቻቸው በባት ሆኑ። እርሷም በማጽናናትም እንዲህ አሉ፣ ጅብሪል ሐምዛ ኢብኑ አብዱል ሙጠሊብ በጀነት ያለህና የመልእክተኛው አንበሳን ባልተጠራ ሲል ነገረኝ። ነብዩ ሰለላሁ ዐለይሂ ወሰለም ሶፊያ ረዲየላሁ ዐንሃ በአንድ ቤት ውስጥ አብረው ያደጉ ስለነበሩ በጣም ይወደዱ ነበር። ሶፊያ ከተከበረ ቤተሰብ የመጣች ሴት በመሆኗ ሁሉም ያከብሯታል። ጀግናና ደፋር ሴትም ነበረች። በቆራጥነቷ ለእስላምና ለሙስሊሞች ያደረገችው አስተዋጽኦ ፍጹም የሚረሳ አይደለም። በ5ኛው ዓመተ ሂጅራ በተደረገው የአሕዛብ ጦርነት ላይ ጣዖት አምላኪው ነገደ ቁረይሽና በአረብ የኖሩ የነበሩ ይሁዳውያን በመተባበር የእስላም ማዕከል በነበረችው መዲና ላይ ጥቃት ከፈቱ። የሴራው ተባባሪ የሆኑት አማጺ ይሁዳውያን በኑ ቁረይዞች ደግሞ ሙስሊሞችን ለማጥፋት ተሰለፉ። ወቅቱ ለሙስሊሞች ፈታኝ ነበር። ቢሆንም ከቆራጥነታቸው ዝንፍ አላሉ። ለአላህ ውዴታ ሲሉም ሕይወታቸውንና ሀብታቸውን መስዋዕት አደረጉ። የእስላም ጠላቶችን እስከ ሞታቸው ድረስ ለመፋለም ቁርጥ ውሳኔ አደረጉ። በዚህ ወሳኝ ወቅት ሴቶችና ህፃናትን ከውስጥ ባንዳዎች ከአይሁድ በኒ ቁረይዛ ሴራ መከላከሉ ዋነኛና አስፈላጊ ተግባር ነበር። በመሆኑም በነብዩ ትእዛዝ ፈሪያ በተባለ ግቢ እንዲሰባሰቡና ሐሰን ኢብኑ ሳቢት ረዲየላሁ ዐንሁ ጥበቃ እንዲያደርግላቸው ተደረገ። ምንም እንኳን ግቢው ጠንካራ ቢሆንም ከአደጋ ፍጹም የጠራ አልነበረም። ነብዩና መላው ሰሃባ መዲናን ከእስላም ጠላቶች ጥቃት ለመከላከል ተሰልፈዋል። በግቢውና በበኑ ቁረይዝ ክልልም አንዳች መገጃ ነገር አልተነገረም። አንድ ይሁዳዊ በግቢው ውስጥ የነበረው ሁኔታ ለመቃኘት ወደዛው ብቅ አለ። በአጋጣሚ እመት ሶፊያ ሰውየውን እንዳየች ሰላይ መሆኑን ተገነዘበች። ይህ ሰው ወደ በኑ ቁረይዛ ተመልሶ በግቢው ውስጥ ሴቶችና ህፃናት ብቻ መኖራቸውን ሪፖርት ካደረገ ጥቃት እንደሚጥሉባቸው አሰበች። ለዚህም ጠባቂው ሐሰን ረዲየላሁ ዐንሁ ይህን አይሁድ እንዲገለው አሳሰበችው። እርሱም በበሽታው ባደረገበት የአካልና የአእምሮ ድክመት ሳቢያ ሊገለው እንደማይችል ገለጸላት። በተጨማሪም ከዚህ ይሁዳዊ ጋር መጋፈጥ ብችል ኖሮ በአሁኑ ሰዓት እዚህ በመቅረት ፈንታ ከነብዩ ጎን ይሰለፍ ነበር ማለት መለሰላት። ይህች ቆራጥ ሴት ከሐሰን ረዲየላሁ ዐንሁ ይህንን መልስ እንደሰማች አንድ ድንኳን መወጠሪያ ችካል በመንቀር ሰላዩ ይሁዳዊ ጭንቅላቱን በመፈጠቅ ገደለችው። ከገደለችው በኋላ ሐሰን አንገቱ እንዲቆርጠው ብትጠይቀው አሁንም እንደማይችል አረጋገጠላት። አማራጭ በማጣቷም ራሷ ቆርጠው ከግቢው ውጭ ጣለችው። የጓዳቸውን መዘግየት ምክንያት ለማረጋገጥ ወደ ግቢው የመጡ የበኒ ቁረይዝ ይሁዳውያን አንገቱ ተቆርጦ ባገኙ ጊዜ የተጠናከረ የሙስሊም ኃይል በቤት ውስጥ ይኖራል የሚል ግምት አደረባቸው። በዚህም የተነሳ ወደ ውስጥ ዘልቆ ለመግባት አልደፈሩም። በዚህ ሁኔታ ጀግናዋ ሶፊያ ረዲየላሁ ዐንሃ በሙስሊም ሴቶችና ህፃናት ላይ ሲደርስ የነበረውን የይሁዳውያን ጥቃት በማክሸፍ ከታላቅ አደጋ ጠብቃቸዋለች። ይህች ታላቅ ሙስሊም ወይዘሮ በዑመር አልፋሩቅ ረዲየላሁ ዐንሁ የስልጣን ዘመን በ73 ዓመቷ ከዚህ ዓለም በሞት ተለየች። አስክሬኗም በበቂ መካነ መቃብር በክብር አረፈ። በባረከችው ታላቅ ስራ ሙስሊም ማህበረሰብ ወይም ኡማው እስከ የውመል ቂያማ ምጽአት እንደታወሰች
ትኖራለች። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ ክፍል 81 ተከታታዮቻችን እንድች አይነት ጀግና ሙስሊም ህብረተሰብ አፍርቷል። የሙስሊም ታሪካችን ከዚህም በላይ ይሆናል። ዛሬስ ያሉ እህቶቻችን ጀግንነታቸው የት ድረስ ነው? በአረብ ሀገር ምንም በማያውቁ ልጆች ወደ አረብ ሀገር መምጣታቸውን ተከትለው በፌስቡክ እና በዋትስአፕ እንዲሁም በቴሌግራም ግሩፖች እያስገቡ የሚያጠሙትን እህት ወንድም የመጠበቅ ወቅታዊ ጀግና የሚያስላሴት ኃላፊነት ነው። ያልኩትን አልኩ ጨርሻለሁ። በቀጣይ ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አህመድዬ ያ ሙነወሩ ሲራጅዬ ያ ሙተሲሩ ስትጠሩ ግቡ ሐድሩ አህመድዬ ያ ሙነወሩ ሲራጅዬ ያ ሙተሲሩ ስትጠሩ ግቡ ሐድሩ አህመድዬ ያ ሙነወሩ። በዕለተ እሑድ የሬዲዮናችን መለቀቅ በጉጉት ለምትጠብቁን የሀገር ቤትና የውጭ ሀገር አድማጮቻችን በሙሉ ይሆናል ብለን ያሰብነውን ዝግጅቶች ከተለያዩ የመወያ ሀሳቦች ጋር አድርገን ወደ እናንተ አድርሰናል። ክፍል 81 የሬዲዮ ፕሮግራማችን ተደራሽ ሆን ዘንድ አሁን እያደመጥን ያለን በሙሉ በፌስቡክ ተከታትለን ሼር፣ በዋትስአፕ ለሚያወራን በሙሉ ወደ ዘመድ ጓደኛ ሳንለይ እንዲሰማው በንያ ሳንረሳ ከምንም አይነት ወሬ በፊት እንድንልክ ቢያንስ እንኳን አንድ ሰው ወደ ሂዳ ሰበብ እንድንሆን የአጅሩ ተካፋይ እንድንሆን በጥብቅ እያሳሰብን የኛ ኃላፊነት አዘጋጅተን ሬዲዮኑን ወደ እናንተ ለማድረስ ወጥተናል። እናንተስ በእርግጥ ችላ ሳትሉ ወደ ተግባር እንደምትገቡ በሬዲዮናችን አድማጮች አንጠራጠርም እያልኩ እኔና ወንድም ኸድር አብረን ፕሮግራም ቆየን። መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዳልሰጋ አንተን ሸጋ አርጉኝ ጨጋ እንደ አቡበክሩ ስትጠሩ ግቡ ሐድሩ አህመድዬ ያ ሙነወሩ ሲራጅዬ ያ ሙተሲሩ ስትጠሩ ግቡ ሐድሩ ወሳችን ሩሃችን ክብራችን ማያሳፍሩ ስትጠሩ ግቡ ሐድሩ አህመድዬ ያ ሙነወሩ